ኖላዊ ሚዲያ የቤተ ክርስቲያን የሆነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰሙኑ ለመጋቢት በዛቲ ዕለት ኮነ ሰማዕተ ቅዱስ ኤስድሮስ ቢጹ ለቅዱስ ጻና ሰማዕት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 18 በዚህች ቀን የሰማዕት ቅዱስ ጻና ጓደኛው የከበረ ኤስድሮስ በሰማዕትነት አረፈ። ጻና ግን ፈርማ በሚባል ሀገር ለሀገረ ገዢው ከጦር ሰራዊቱ ውስጥ ወታደር ነበር። እርሱም ከደቅስያ ሰዎች ወገን ነው። ከበግ ጸጉር ልብሶችን ለሚሰራ ለኤስድሮስ ወዳጁ ነው። ሁለቱም ሰርተው ከሚያገኙት ለድሆችና ለችግረኞች ይመጸውታሉ። በአንዲት ሌሊት አንዲት ድንግል ሴት አክሊሎችን በራሳቸው ላይ ስታኖረው ሁለቱም ራእይን አዩ። ከእንቅልፋቸውም በነቁ ጊዜ ያዩትን እንዴት እንዳዩ ተነጋገሩ። ምስክሮቹ ሊሆኑ የጠራቸው እግዚአብሔር እንደሆነ አውቀው እጅግ ደስ አላቸው። ከዚያም ተነስተው ሂደው ወደ መኮንኑ ደረሱ። ቅዱስ ጻናም ትጥቁን ፈቶ በመኮንኑ ፊት ጣለው። ሁለቱም በጌታችን በክብር ባለቤት ኢየሱስ ክርስቶስ ማመናቸውን ገለጡ። መኮንኑም ነገራቸውን ሰምቶ አስረው ይደበድቧቸው ዘንድ አዘዘ። እግዚአብሔርም መልአኩን ልኮ አዳናቸው። ከዚህም በኋላ መኮንኑ ወደ እስክንድርያ ቅዱስ ጻናን ላከው። ቅዱስ ኤስድሮስን ግን በዚያው ተወው። ከጥቂት ቀኖችም በኋላ የእስክንድርያው መኮንን ቅዱስ ጻናን ወደ ፊርማ ከተማ መለሰው። ሁለቱ ቅዱሳንም ተገናኙ። በመገናኘታቸውም ደስ ብሏቸው በላያቸው በእያንዳንዳቸው የደረሰውን መከራ ተነጋገሩ። ዳግመኛም ለቅዱስ ኤስድሮስ አዘቅትን ይቆፍርለት ዘንድ በአዘቅቱም ውስጥ እሳትን አንድደው ቅዱስ ኤስድሮስን እንዲጨምሩት መኮንኑ አዘዘ። ቅዱሱም ጥቂት እስኪጸልይ ይታገሱት ዘንድ ወታደሮችን ለመናቸው። ወደ ጌታችንም ነፍሱን ይቀበለው ዘንድ ለስጋውም ያስብ ዘንድ ጸለየ። ከዚያም ወደ እሳቱ ጉድጓድ ቀረበ። ወደ እሳቱም ውስጥ ጨመሩት። ነፍሱንም በእግዚአብሔር እጅ ሰጠ። በስጋውም ላይ ምንም ጉዳት አልደረሰበትም። መልኩም አልተለወጠም። የቅዱስ ጻና እናትም ከሚወደው ጓደኛው ስለመለየቱ ታለቅስለት ነበር። ከዚያም ስጋውን ተሸክመው ወሰዱ። የስደቱም ወራት እስኪፈጸም በመልካም ቦታ አኖሩት። ቅዱስ ኤስድሮስም ምስክር ሆኖ በሞተ ጊዜ የቅዱስ ጻና እናት ብዙ መላእክት የቅዱስ ኤስድሮስን ነፍስ ይዘው በታላቅ ክብር ወደ ሰማያት ሲያሳርጓት አየች። እግዚአብሔርም ሁላችንን የክርስቲያንን ወገኖች ሁሉ በጸሎቱ ይማረን፣ በረከቱም ትኑር ለዘላለሙ አሚን። ሰላም ለኤስድሮስ እምነ ሴጠ ጸምር ግብረ እዱ ዘይሁ ምጽዋተ ለእለ ፈቀዱ ምንዳብያተ ፈጺሞ ወኩነንያተ ለለአሃዱ በዕለተ ውእየ ለአዘቅተ እሳት በነዱ መላእክት ነፍሶ በስብሃት ወሰዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወተስዑ ለመጋቢት በዛቲ ዕለት አይረፈ ሐዋርያ አርስጥቡሎስ ረዱ ለቅዱስ ጳውሎስ ሐዋርያ። ወበዛቲ ዕለት ካይበ ኮነ ተስካሮሙ ለሰባቱ ሰማዕት እሉ እሙንቱ ወበዛቲ ዕለት ካይበ ኮነ ተስካረ ረፍቶሙ ለቅዱስ አስከናፍር ወለብሲቱ ማርታ ዛቅረውኩ ማሕሌታ ዘኪሬ አይላፈ ምለተ ጸምዱከ ዘልፈ ለላነብ ተወከብ ዘንዴቴ መጻፈን ተረሰይ ከግዚኦ ጸሪቀ መለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት የራን ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘጻፎ ዘይደርስ ለዘአንበቦ ወለዘተርኮሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስውረ ይማረነ ኢየሱስ ክርስቶስ። የአባቶቻችን የቅዱሳን ጸሎታቸው በረከታቸው ረድኤታቸው አይለየን። አቡነ ዘበሰማያት እንበል።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ